السلام عليكم ورحمة الله. سوست أين سوتشن غوادنيا تارك بفزوم عندنا النات أباتون مالت مولاجوتشون يمي بدل أكون لوالده لمن خير بنورو نورو للنات الأباتو بوانا نبار للنات الأباتو دقبا ولا نبار النسون أسشقاري النسون قوجيبال هنا نبار ولتين ሰላትን የማይሰግድ ሰው ወይ ደግሞ ሰላትን በዘፈቀደ የሚሰግድ እንደፈለገ ሲፈልግ ይሰግዳል ሲፈልግ ይተዋል። እንደዚህ አይነት ሰው ጓደኛ እንዳይሆን ኸይር ቢኖርበት ይሄ ሰው ኸይር ያለው ቢሆን ኖሮ በሱና በአላህ መካከል ያለን ትስስር ባላቋረጠ ነበር ወይ ደግሞ ባልቆረጠ ነበር ሰላት። ስለዚህ ጓደኛ እንዳይሆን። ሶስተኛ ውሸታም ጓደኛ እንዳታደርግ ጓደኛ እንዳታደርጊ ለምን በየትኛው ውድጓድ ውስጥ ደፍቶ ትቶ ችግር ውስጥ ወይ ደግሞ አደገኛ አቀበት ላይ ትቶ ወይ ደግሞ አደገኛ ገደል ውስጥ ከቶ እንደሚሄድ አይታመንምና እነዚህ ሰዎች እንዳትጎዳኙ እነዚህ ሰዎች እንዳትጎዳኙ እነዚህ ሰዎች እንዳትጎዳኙ ነስአላህ ሰላመተ ወላፊ ሰላም አለይኩም ወራህመቱላህ።